ሃምሳ አለቃ ገብሩ ከታገል ሰይፉ የግጥም መድበሎች ውስጥ ቀፎን አትንኩት ከሚሉት የግጥም መድበል የተወሰደ ሃምሳ አለቃ ገብሩ አድረስ እኮ ነው አሉና ተከዙ ሹል ከዘራቸውን እየወዘወዙ አያድርስ እኮ ነው ብቻ ግን ደረሰ ሚስቴም ኮበለለች ቤቴም ፈራረሰ ይህንን የሚሉት ሃምሳ አለቃ ገብሩ ጥንት ያላየናቸው ዛሬም ያልነበሩ ምናልባት ወደፊት ገና የሚፈጠሩ የስምንተኛው ሺህ ደግ ሰው ነበሩ ዛሬ ግን ተክዘው ቅሬታን አሰሙ ለነፍስ አባታቸው ለአለቃ ድማሙ እስቲ እኔ ምን አልኳት ምንድን ነው በደሌ ቤቴን አክባሪ ነኝ ለትዳሬ ሎሌ ባድላት እንጂ ደግ እንዳታወራ በአሳፋሪ ነገር ስሙ ያልተጠራ ኧረ እንደኔ የሚለ ጭምት አባወራ ለሚስቴ ታዛሽ ነኝ ትዳሬን አክባሪ ቤተሰቤን ወዳጅ ጋብቻዬን ፈሪ ይህ ሐሰት ቢሆን ይመስክር እገሌ ትመስክር እገሌት እርግጥ አመሻለሁ እስከ እኩለ ሌሊት ቢሆንም ብለው ተማረሩ የስምንተኛው ሺህ ሃምሳ አለቃ ገብሩ የገብሩ ነፍስ አባት አለቃ ድማሙ እሷ እኮ ምትለው ብለው ሲቃወሙ የእሷ ነገርማ ምን አልባ ይነሳ እንደኔማ ነበር ሚስቱን የሚወዳት ሚስቱን የሚናፍቅ ለሚስቱ የሚሳሳ ይፈልጉ እንደው እውነቱን መረዳት ማንም የለ እንደኔ ሚስቱን የሚወዳት እርግጥ ነው ከአንድ ሁለት ሴቶች ጋር አድሬ ይሆናል ቢሆንም አሉ በቅሬታ አልጥማቸው ብሎ ያለቃ ጨዋታ አስታራቂው አባት አለቃ ድማሙ ያምሳ አለቃ ገብሩን ብሶት እንደሰሙ ነጭ ጭራቸውን እየወዘወዙ መቼህብቻ አሉና ተከሱ መቼህብቻ እውነት ከሆነ ምናልባት ብለው ሲቀጥሉ አስታራቂው አባት ገብቶኛል መቼ አጣሁት እኔ ለቤት አይጨነቅም ሊሉ ነው ይሄን እስቲ አሰላስሉት ይታዩት አባቴ እንዴት አልጨነቅ እንዴት ሳላስብ ለትዳር ለቤቴ ሁሌ ደስ እንዲላት ውዷ ባለቤቴ እረጨነቃለሁ ኑሮ እንዲሰምር ትዳሬ እንዲሻሻል ጋብቻዬ እንዲያምር በእርግጥ የቤት ወጪ ሰጥቻት አላውቅም ቢሆንም እያሉ ሲያቅማሙ የገብሩ ነፍስ አባት በጣም ተገረሙ እንዲያው ይቻለም መቼ ነው የሚያልፍላት አጠፋውኝ የሚል ሰው የሚበቅልባት ኧረ መቼ ይሆን ወቅቱ ብለው ሲናገሩ እንባ ቀደማቸው ሃምሳ አለቃ ገብሩ ልክሮት አባቴ ጊዜው ተበላሽቷል ያለንበት ዘመን የከርታ ጠየቃኝ ጥፋቷን በማመን ብንኖር ይሻል ነበር ጭቅጭቅ አቁመን እና እውነት ብለዋል ምናል ብትፈራ ጦር ምን ይቸከዳል በየዋሁ ፍጡር ሁሌ መፈንጠዝ ነው መጫወት ነው መሳቅ ለራሴ እግዜር በግ ክፋትን የማላውቅ በእርግጥ አንዳንድ ቀን በጩቤ አስደንግጫት አሱኪያት ይሆናል ቢሆንም ይህንን ጥቃቅኑን ከአእምሮ አውጥታ ምናል ብታበጣው መልካሙን ትንስት ያ ጥንቱ ደግደጉን ዘፈን መኝታ ቤት ሆነን በፍቅር ሰመመን ካልጋኝ ገፈተርኩ የምወረውራት ግርግዳ ያጋጨው የማሽቀነጥራት ኧረ ምናለ ትዝ ቢላት ምናል ብታስታውስ
የጥንቱን መዋደድ እሷም ከመከፋት እኔም ከመናደድ በሉ እንግዲህ ሄዱ ይሄን ንገሯት ያው አባ ወራ ብቻውን ነው በሏት አው ብቻውን ነው በሏት ይሄን ንገሯት ዛሬም ብቻዬን ነኝ አላውቅም የሷን ግን ጨረባል አልጋ ላይ አድራለሁ ስበግን እርግጥ አንዳንድ ቀን ሲረዝም ቢሌቱ አብራኝ ትተኛለች ሰራተኛይቱ ቢሆንም ቢሆንም